ፍራት እኮ በተፈጥሮ የተሰጠን ነገር ነው። ፍራት ለማጥፋት ስንሞክር ነው በደም የምንፈራው ይባላል። ፍራት ግን ውስጣችን ልክ እንዳለ ስናምን መፍራት እናቆማለን። ለማንተም ፕሮጀክት ፕሮቶኮል ነው አሰርሽኩ ቆፍርሽ እያከኩ ገነትን ከመቀላወት እያሽከኩ ጋንም መግባት ይሻላል ይላል ያለ ነው። ማን ነው ለልጁ ከከምባል የሚመኝ? እስኪ ማን ነው ጅጋራን ባል አግቢ ብሎ መረቆ ልጁ ነው የሚልከው? ፍጹም ልጅ እንደተሰዘነች በጣም ነው የምታፈቅረው። እሷ ባንተ ያዘነሽ ቀን